ለሀገራችን ኢኮኖሚ የመዋቅር ሽግግር ድርሻ ካላቸው ዘርፎች አንዱ የኢንዱስትሪ ዘርፉ ተጠቃሽ ነው። በከተማችን አዲስ አበባ በርካታ አምራች ኢንዱስትሪዎች ይገኛሉ። እነዚህ ኢንዱስትሪዎች እንግዲህ በተለይም በሀገር ኢኮኖሚ ላይ የሚያበረክቱት አስተዋጽኦ የጎላ ነው። አዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ጋር በመተባበር የተለያዩ አምራች ኢንዱስትሪዎችን የስራ ተሞክሮ ይቃኛል። በዛሬው ፕሮግራማችንም በብረታ ብረትና ኢንጂነሪንግ የስራ ዘርፍ ላይ የተሰማሩ አምራች ኢንዱስትሪዎችን የስራ ተሞክሮ የምናስቃኛችሁ ነው የሚሆነው። ፕሮግራማችንን እስከ ፍጻሜው እየተከታተላችሁ አብራችሁ ቆይታ ታደርጉ ዘንድ በአክብሮት እንጋብዛለን። ሰላም ጤና ይስጥልኝ። እንዴት ነሽ? እኔ እናት ደህና ነሽ? ሰላም ነው። እግዚአብሔር ይመስገን። ዛሬ የመጣነው እንግዲህ ከአዲስ ሚዲያ ነው። አጠቃላይ እዚህ ድርጅት ውስጥ ምን ምን ስራዎች ይሰራሉ፣ ይህ ድርጅት ለምን ያህል ዜጎች ስራ ፈጥሯል የሚሉ እና አጠቃላይ ስራ ሁኔታውን ለተመልካቾቻችን መረጃ እየሰጠን ቆይታ እናደርጋለን። እኛ የምናመርታቸው ምርቶች መለዋወጫ ነው። አብዛኛውን ጊዜ ከተለያየ ኢንዱስትሪዎች፣ ከተለያዩ ፋብሪካዎች ወይም ከጋራጆች፣ ከትላልቅ ካምፓኒዎች የተበላሸባቸውን ፓርት፣ ዳሜጅ የሆነውን ፓርት፣ ከውጭ የመጣውን ፓርት እዚህ እንተካዋለን። በተለያየ ማቴሪያል በብሮንዝ፣ በአሉሚኒየም፣ በከስ አይረን፣ በተለያዩ በሚፈልጉት ቴፍሎን፣ በሚፈልጉት ማቴሪያል ተመሳሳዩን ነገር ኮፒ አድርገን እንሰራለን ማለት ነው። ያ የተበላሸው አካል የተበላሸበት ድርጅት ሳምፕሉን ይዞልን ይመጣል፣ ወይ በድሮይንግ ይዞልን ይመጣል። ያንን ነገር ኮፒ አድርገን እንሰራለን። ስለዚህ ለየትኛውም ግልጋሎት ግብአት ሊሆኑ የሚችሉ ማሽነሪዎችንም ነው ታመርቱት? ለየትኛውም፣ ለግብርናውም፣ ለኢንዱስትሪውም፣ ለትራንስ፣ ለአውቶሞቢሉም፣ ለማዕድኑም፣ ለሁሉም የሚሆኑ ማሽነሪዎችንም የሚሰሩትን ማሽነሪዎች መለዋወጫ እናመርታለን። ለሚፈልጉት ግብአት ደግሞ የሚያመጡልንን ሳምፕል በዛ መሰረት ለምሳሌ አሁን ይሄን የምታየው እቃ ይሄ እቃ ማለት ነው። አይሽው ይሄ እቃ አንድ የአንድ ካምፓኒ ነው። የከሬ ተምልሽ የአንድ ትልቅ ካምፓኒ ነው። ኢትዮጵያ ውስጥ የውጭ ካምፓኒ ነው። ይሄ እቃ ተሰብሮ ነው የመጣው። አይሽው ዳሜጅ ነው። እዚህ ጋር እቺ ጥርሷ ተሰብራለች ማለት ነው። እና ይሄም ዊር አድርጓል፣ ጥርሱ ተበልቷል ማለት ነው። በፊት የነበረው ይሄ ነው። ይሄም ራሱ ተሰብሯል። አይሽው ስለዚህ እንደዚህ ያመጡልንና ሳምፕሉን በዚህ መሰረት ይሄ አሁን በፊት ከውጭ ነው የመጣው። በዶላር እንደገና ጊዜ ፈይቶ ግዢ ተደርጎ ኤልሲ ተከፍቶ እነዛ ነገሮችን አስቀርተን እዚሁ ሀገር ላይ ያውልሽ አሁን በተመሳሳዩ ያለቀ ነው ይሄው። ስለዚህ ይሄንን ምርት ለማምረትና እዚህ ደረጃ ላይ ለማድረስ ከምንድን ነው ስራ የምንጀምረው የሚለውን እንዴ መጀመሪያ የማቴሪያሉን ቴስት እናደርጋለን ማለት ነው። ይሄ ማቴሪያል ምን አይነት ማቴሪያል ነው የሚል ከስታይረን ከሆነ ብሮንዝ ከሆነ ብረትም ቢሆን የራሱ የሆኑ ታይፖች አሉት። በዛ መሰረት ቴስት አድርገ ነው በሱ ታይፕ ነው የምንሰራው። የራሱን ታይፕ ካገኘን በኋላ እነዚህ ሌዝ ማሽኖች እንደምታያቸው በርከት ያሉ ሌዝ ማሽኖች አሉ። እነዚህ ሌዝ ማሽኖች እነዚህን ማቴሪያሎች ይህን ማቴሪያል ሊሆን ይችላል አሁን የመረጥ ነው ከዚህ ማቴሪያል ላይ ይህንን ቅርጽ ቀርጸው ባለሙያዎች ያወጣል። ድርጅታችሁ መቼ ተመሰረተ? ከተመሰረተ ጊዜ አንስቶ ደግሞ ለምን ያህል ዜጎች ስራ እድል ፈጥሯል? ድርጅታችን ከተመሰረተ 17 ዓመት ሆኖታል። ግን ያው ድርጅቱ ቴዲም ከተመሰረተ ነው እንጂ እኛ ደግሞ እዚህ ስራ ላይ ከቆየን እድሜያችንን ሙሉ ይህን ስራ የሰራ ነው። እኔ በጣም ትንሽ ልጁ 9 ዓመት ልጁ ነው። አድጎ መጥቶ ነው ዛሬ እዚህ ደረጃ ላይ የደረሰው። ስለዚህ ህይወታችን ነው በቋሚነት 37 ነው። በጊዜ ደግሞ እንደዛው አይነት ስራ እንደዛው 37 ነው። ሰላም ነው። ስራ አሪፍ ነው። አሪፍ ነው። እንግዲህ ያው እናንተ የምታመርቱት ቀድሞ ከውጭ ገቡ የነበሩ ሙያን የሚጠይቁ ስራዎች ላይ ነው ተሰማርታችሁ ያላችሁትና በተለይ ወደዚህ ድርጅት ከመጣ ጊዜ ጀምሮ እንደ ድርጅቱ ተቀጣሪ ያገኛቸው ጠቀሜታዎች ምንድን ናቸው? እዚህ ያው ከሌላ ቦታ ተሰሩባቸው ሊያደርጉ ለየት ለየት ያሉ ሰዎች ትንሽ አይቻቸው ከውጭ የሚያገኙ እቃዎች ናቸው። እዚህ የሚሰራቸው እና ትልቅ ድርጅቶች ናመጣ
ምንድነው እስቲ ተለየ ስንል አሁን ትልቅ ማሽነሪ ቆጭ ማይገኙ ማለት ነው። ዲዩና ማርታቻ እዛ ዲስፕሌይ ላይ እንዳይሸጭ ተለየ ተሰራለ ለምክና ስራ ሙሰት ስራ ሙሉ ስራ ነው። እዚህ ድርጅት ከመጣ በኋላ እንግዲህ ያው የተለያየ ነገሮችን ያመረትና እኔ እዚህ ድርጅት ኃላፊ ነኝ እና ከኛ ጋር ብዙ ሰራተኞች አሉ። አብረን ከነሱ ጋር እየሰራን ያለነው የተለያየ ነገሮችን ማኑፋክቸር እያደረግን ነው። በሳምፕልም ይሁን በድሬንግ የተለያየ ነገሮችን እያመረትን ያለነው። እንደ ሀገርም ካሰብነው ይሄ ሙያ ማኑፋክቸርና ሜንቴናንስ ስራ ላይ ስለሆነ ተሰማራ ነው። ብዙ ፋብሪካዎችን ቆሙበት እንዲነሱ ማድረግ ችለናል። ለምሳሌ ቢራ ፋብሪካዎች አሉ፣ ለስላሳ መጠጥ ፋብሪካዎች አሉ፣ እንዲሁም ጨርቃጨርቅ የተለያየ ፋብሪካዎች አሉ እና ማሽን ፓርቶቻቸው ላይ የተለያየ ብልሽቶች ያጋጥማቸዋል። ያን እቃ ከውጭ ነው በብዛት ያስመጡት የነበረው ከዚህ ቀደም ማለት ነው። እና ያ ከውጭ የሚገዙት በዶላር ይገዙት የነበረውን ነገር እዚሁ እኛ ማምረት ችለን እዚሁ እያመረትንላቸው እንገኛለን ማለት ነው። እና ያ ከውጭ ይመጣ የነበረ ነገር አሁን አብዛኛውም ነገር ቀርቶ እኛ እያመረትንላቸው ነው። ሰላም ያንስ። ሰላም፣ እንዴት ነህ? ሰላም ነው። ሰላም ስራ አሪፍ ነው? አሪፍ። እንግዲህ እዚህ ድርጅት ተዟዙረን ስናይ ነበረና በተለይ ቀድሞ ከውጭ ገቡ የነበሩ ምርቶችን ተክታችሁ ነው እያመረታችሁ ያላችሁና ከዛ አንፃር ምን አይነት ውቀቶችን አዳበርክ እስካሁን በመጣኸው ሂደት ውስጥ በእነዚህ 6 አመታት? ያው እዚህ ሲመጣ ምንም አላውቅም ነበር። ከዛ ረዳቱን እየደመጥኩ የሚያውቁት እያሳዩ አሁን ራሴ መስራት ጀምሬያለሁ። የጨርቃ ጨርቅ ፋብሪካ እቃ ነው። ምን ሆኖ መጣ መሰለሽ? እነዚህ ቤሪንግ ቦታዎቹ የኪ ቦታዎቹ ዳሜጅ ሆኖ መጣ ማለት ነው። ስለዚህ እዚህኛው ማሽን ላይ ተሰቅሎ እያንዳንዱ ነገር ተሞልቶ በማይክሮሜትር በሰዓት ቼክ ተደርጎ ፐርፌክት መሆኑ ሲታወቅ እንደገና ለሰዎቹ እንሰጣለን ማለት ነው። በጣም በውድ ዋጋ በፊት ከውጭ መጥተው የምንጠቀማቸው አሁን ላይ ግን በሀገራችን የሚመረቱ ምርቶችን ነው በማምረት ስራ ላይ ተሰማርታችሁ ያላችሁ እና በተለይ እንደዚህ አይነት ስራ ላይ መሰማራት በሀገርም በተለይ ደግሞ ለዜጎች የስራ እድል ከመፍጠር አንጻርም ደግሞም በምርትና ምርታማነት ስራ ላይ የተሰማራውንም አካል ምን ያህል ያግዛል ማለት በቃ ትልቅ ነገር ነው። ይሄ ዋናው ህይወቱ የኢንዱስትሪው ህይወት ኢንጂነሪንግ፣ ሜካኒካል የኢንዱስትሪው ህይወት ማለት ነው። ያንዳንዱ ነገር ያንዳንዱ ፋብሪካ እንደነዚህ አይነት ድርጅቶች ከሌሉ ኢንዱስትሪው ማደግም መሄድም አይችልም። በቃ ኢንዱስትሪ ያሰበን ከሆነ አሁን ያሉንን ነገሮች የሀገሪቷን ሀብት መጠበቅ የምንችለው በእንደነዚህ አይነት ኢንዱስትሪዎች አላስፈላጊ ወጪዎች ከውጭ የሚመጡትን እዚህ በማስቀረት ነው እንትን የምንለው እና ፋይዳው በጣም ትልቅ ነው። ከቅጥረኝነት ተነስቶ ዛሬ ላይ የራስን አቅም ፈጥሮ ለሌሎች ዜጎችም የስራ እድል የፈጠረ ድርጅት ነው እና በዚህ ሂደት ውስጥ ደግሞ የተለያዩ ድጋፎች ይኖራሉ ብለን እናስባለን። መንግስታዊ ድጋፎችም ሊሆኑ ይችላሉ። ምን አይነት ድጋፎች ተደረጉላችሁ? መንግስት ከጎናችን ነው፣ ሁል ጊዜም ከጎናችን ነው። በጣም ደስተኛ ነን። የሚጎለን ነገር አለ። አሁን ትንሽ እየደከመ ነው፣ ግን ምንድነው ከቀረጥ ነፃ ሀገራችን ይህን ማሽን አስገብተናል። ከዚህ የበለጠ መንግስት ሊያደርግልሽ የሚችል ነገር የለም። በኢንዱስትሪው ላይ መንግስት ትኩረት ማድረጉ ምርትና ምርታማነትን ለማሳደግ ምን አይነት አስተዋጽኦን ያበረክታል ትላለህ? ይህንን ዘርፍ ምን ያህል ተስፋ ሰጪ ያደርገዋል? ምንም ጥያቄ የለውም። መንግስት ሊደግፈው ሊያየው ኢትዮጵያ ታምርት የሚለው መርህ በቃ እኛ አዱን በደንብ የኮራንበት መርህ ነው። በደንብ ተነቃቅቷል ህዝቡ፣ ሀገሩ፣ አካባቢ የምታይ ሁሉ። ስለዚህ ይሄኛው ደግሞ አንዱ የኢትዮጵያ ታምርት ዋናው መስመሩና ቁልፉ ይሄ ኢንቨስትመንት ነው። ይሄ በቃ አሁን ወደ ውጪ የምናመጣውን እቃ ማስቆም አለብን፣ እዚህ ማምረት አለብን፣ እነዚህ ነገሮች ብለን እያሰብን ከሆነ ዋናውና ይሄ ነው። ዛሬ ትላልቆቹ አረብ ሀገሮች እንኳን ህንዶቹን አብጥተው ይሄን ኢንቨስትመንት በደንብ እየሰሩበት ነው፣ እነ ዱባይ፣ ሳውዲ። ስለዚህ ይሄ ስራ መንግስት በደንብ ሊያየው ይገባል ብዬ ማስበው ያውቀዋለም ህይወት እንደሆነ እኔ ስላወራው ሳይሆን ያውቁታል። አሁን ሲያዩት ያውቁታል ይሄ ህይወት እንደሆነ።
በጣም የምንኮራበት ስራኛ ሆነ ስፔር ፓርት እናመርታለን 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 ብለን ስናወራ የእውነት እናመርታለንና የማሳይሽ ነገሮች አሉ። እነዚህ ያንዳንዱ ነገሮች አሁን ይሄ ለትልልቅ ፋብሪካ የተሰራ ነው። ይሄ ጊር ማለት ዳሜጅ ይሆናል። ይሄ ዳሜጅ ሲሆን ፋብሪካ ይቆማል። አንድ ስለስላሳ ፋብሪካ ነው ይችላል ተፈም። በዚህ ምክንያት ግን መቆም አይችልም። የትኛው ማቴሪያል ማለት ቻችን ላይ ያላቸውን ችግር ሲያመጡ ኮፒ አድርገን እንዳልኩሽ አንድ ማሽን ላይ በትላልቅ ፋብሪካዎች ላይ አንድ ማሽን ላይ 30 40 ሰው ነው ታብ ማሽን ላይ። እቺ ነገር ስትበላሽ 30 40 ሰው ይቆማል። ከዛ ውጪ ደግሞ 30 እና 40 ቀን ቆይቶ ነው ይመጣል። ለዚህ አሰራተኛ ያድርጅት ይቆም ነው አሁን አይቆም። ቢግ ቢግ ግፋ ቢል በሶስት ቀን ውስጥ ይሄን ነገር ሰርተን እንሰጣቸዋለን። ከጥራትም ከዋጋም አንጻር ስንመለከት እነዚህ ቃዎች ለብዙ ፋብሪካዎች ለብዙ ቦታዎች ላይ አገልግሎት የሚሰጡ ቃዎች ናቸውና በተለይ የሚጠበቅብንን ያህል በጥራት እየሰራን ተወዳዳሪ እየሆንን ነው ከውጪ ከሚመጣው እኩል እያመረትን ነው የሚል እምነት አላችሁ እንዳንድ የድርጅት ባለቤት? 100% ምንም ጥርጥር የለውም እናመርተው ማለት በጣም ኩራት ይሰማናል። በደንብ መፍትሄ ሆነናል ብለን እናስባለን። ለብዙ ድርጅቶችም ለኛ የምስክርነት ሰርተፍኬትም ሰጥተዋል ለሰራንላቸው ስራዎች። እንግዲህ በከተማችን እንዲሁም በሀገራችን በርካታ ስራ አጥ ዜጎች እንዳሉ ይታወቃል እና በተለይ እናንተ ደግሞ ከራስ ያለፈ አቅም ፈጥራችሁ ለሌሎችም ዜጎች ስራ እድል እስከ መፍጠር ደርሳችኋል እና ከዛ አንጻር ወጣቶች በሚመቻቹ እድሎች ከመጠቀም አንጻር ስራን ሳይንቁ ዝቅ ብሎ መስራትን ወደ ራሳቸው ህይወት ከማምጣት አንጻር ምን ማድረግ አለባቸው ትላለ? ምን አይነት መልእክት አለ ለወጣቶች? አዎ ወጣቱ እንግዲህ ምን ትያለሽ? ወጣቱ አሁን ልኩ በቃ ኃይለኛ ነው አይደለ? ቶሎ የማግኘት ቶሎ የመለወጥ ስሜት ነው ያለው ብዙ ወጣት ላይ። እኔ መታገስን ነው የምለው። መታገስን፣ መስራት፣ አንድ ቦታ ላይ በጽናት መስራት፣ አንድ ፕሮፌሽን ላይ ፐርፌክት ሆኖ መስራት፣ ከዛ ክብርን ህይወትንም መኖር ይቻላል ብዬ አስባለሁ። አጠቃላይ መጣህበትን ሂደት ላካፈልከን ተሞክሮ በአዲስ ሚዲያ ኔትወርክ ተመልካቾች ስም እጅግ አድርጌ አመሰግናለሁ። መልካም የስራ ጊዜ። ተመልካቾቻችን፣ በዚህ ድርጅት አጠቃላይ የሚሰሩ ስራዎችን ስናስቃኛችሁ ቆይታ አደረግን። እንግዲህ በድርጅቱ የሚሰሩ ስራዎችን በተመለከተ ቁም ነገር አዘል የሆኑ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ከዚህ በማስከተል ደግሞ የቡና ማቀነባበሪያ እንዲሁም ደግሞ የዳቦ ማሽንን እያመረተ የሚገኝ አምራች ኢንዱስትሪን የስራ ተሞክሮ የምናስቃኛችሁ ነው የሚሆነው። እዛ ሄደን የምናገኘውን መረጃ ወደ እናንተ እያደረስን ቆይታ እናደርጋለን። አሁንም ቆይታችሁን ከኛ ጋር አድርጉ። ከድርጅት ውስጥ የሚመረቱ ምርቶች ምን እንደሆኑ ለተመልካቾቻችን መረጃ ስጥልን። የተለያዩ የማሽን ስራዎችን እንሰራለን። እዚሁ የዳቦ ዱቄት ወይም የጤፍ ዱቄት ማብኪያዎች አሉን። ሙሉ ስቲልነስ ስቲል ከማይዘጉ ብረቶች የተዘጋጁ ናቸው። ከውጭ የሚገቡትም ሙሉ በሙሉ መተካት የሚችሉ እንዳልኩሽ፣ ያው ይሄኛው የዱቄት የዳቦ ወይም የጤፍ ዱቄት ማብኪያ ማሽን ናት። ስፓይራል ሚክሰር ነው። ከውጭ የሚገቡትን ማስቀረት የሚችል ተኪ ምርት ብለን አንዱ ከምናመርታቸው ምርቶች ይሄኛው ነው። ከ60 ኪሎ ነው አሁን ያለው። ወደ ታች 30ም በ20ም ኪሎ ወደፊት የምናመርታቸው ይሆናል። ወደ ላይ ካፓሲቲውን መጨመሩ ብዙ እንትን አይልም፣ አያስቸግርም። ይሄ 60 ኪሎ ይዛል ስንል ቬዝል ካፓሲቲው የስቲልነስ ስቲል ነው። ሙሉ ቬዝሉ ቬዝል ካፓሲቲው እስከ 80 ሊትር ድረስ መያዝ ይችላል። ይሄ ለጁስ መፍጫ ማሽን ነው። የጁስ በ5 ደቂቃ እስከ 10 ኪሎ ጁስ ወይም ደግሞ ለቃሪያ ማዘጋጃ መሆን ይችላል። ሌላ እንደ ተጨማሪ ደግሞ የቶፉን ከአኩሪ አተር ፕሮሰስ በማድረግ አማራጭ የፕሮቲን ምንጮች ያላቸውን ምግቦች ገበታችን ላይ ሙሉ ማድረግና በስጋ ውድነት በፕሮቲን ምንጭ የምናስባቸውን ስጋ፣ እንቁላል የመሳሰሉትን ነገሮች በተወሰነ መልኩ አጋዥ ሆኖ ሊቀርብ የሚችል ምግቦችን ቤታችን በትንሽ የኤሌክትሪክ ኃይል በሲንግል ፌዝ ቆጣሪ አምርተን ወደ ገበያ ይዘንበት የምንወጣው በጣም ከፍተኛ የማምረት አቅም ያለው ማሽን ነው። ቡና መቆያ ማሽን ነው የምናየው። የኮፊ ሮስተር እስከ 15 ኬጂ መቁላት ይችላል በአንድ ጊዜ። በአንድ ባች በኤሌክትሪክም በጋዝም መስራት የሚችል አድርገን ነው ያዘጋጀ ናቸው። ኬጂ
ድርጅታችሁ መቼ ተመሰረተ? ከተመሰረተ ጊዜ አንስቶ ደግሞ ለምን ያህል ዜጎች የስራ እድል ፈጥሯል? ድርጅታችን ከ2004 ጀምሮ እንግዲህ አሁን ላይ ወደ 22 ቋሚ ሰራተኞችን አለን። አሁን በድርጅታችን ውስጥ እየሰሩ ይገኙ። በቀጣይም እንግዲህ አቅማችን በፈቀደው ስራችን በተስፋፋው ልክ መፍጠር የምንችለውን የስራ እድል እንፈጥራለን ብለን እናስባለን እናምናለን። እናንተ ድርጅት ውስጥ በይበልጥ የሚሰሩ ሙያዊ ስራዎችን ነው እየታዘብን ያለ ነው እና እስቲ ከመጣህ ጊዜ ጀምሮ ያገኘሃቸው ሙያዊ እውቀቶች ምን ይመስላሉ? አሪፍ ናቸው። በፊት የማላቃቸው ነገሮች በደንብ እዚህ የተለያዩ ነገሮችን አይቼበታል። ፈጠራ ስራዎች አሉ አብዛኛው ነገሮች እነሱን በደንብ አይቻለሁ፣ ተረድቼበታል። ከነበረ እውቀት ምን ያህል አዳበርክ? በደንብ። ምን ነበር ቀድሞ የምትሰራው? በፊትም እንደዚህ ነበር የምሰራው፣ ቶሮ ቤት ነበር የምሰራው። ግን አሁን ላይ ያለውና በፊት ላይ ያለው አንድ አይደለም፣ በጣም ይመጣል። ራሴን እችልበታለሁ፣ በደሞዙም በሁሉም ነገር አሪፍ ነው። ከእውቀት ጀምሮ ብዙ ነገር አግኝቼበታለሁ። የስራ አለኝ ብሎ ወደ ስራ ከተሰማራ ትንሽ ሆና ትልቅ ቦታ ትደርሳለች። ያው ከዚህ ሆነ ብዙ ነገር እንማራለን። አሁን እነሱ በጀመራ በሚኖርበት ሰዓት ትንሽ ቦታ ነበሩ፣ አሁን ግን እዚህ ቦታ ላይ ደርሰዋል። ኢኮኖሚ ኑሮ ብቻ ሳይሆን በእውቀቴም ብዙ ነገር አግኝቼበታለሁ። ስራችሁ በምን ያህል ማሽን፣ በምን ያህል የሰው ኃይል እንዲሁም ካፒታል ተጀመረ? አሁን ምን አይነት አቅም ላይ ደርሷል? በጣም ትንሽ ብሮች ይዘን የተነሳ ነው። አሁን በማሽኖቹ ላይ ብቻ እንደ 15-20 ሚሊዮን ብር የሚገመት ገንዘብ እንትን ብሏል፣ ይዞ እየተንቀሳቀሰ እንገኛለን። አገር ማደግ ካለባት ደግሞ የኢንዱስትሪ ዘርፍ የማይተካ ሚና እንዳለው ይታወቃል። ሰፊ የሆነ ለዜጎች ስራ እድል ይፈጥራል። በተጨማሪ ሰው በሀገሩ ምርት መጠቀም እንዲችል እድል ይፈጥራል እና ከዛ አንጻር ኢንዱስትሪ ላይ አሁን ላይ የተሰጠው ትኩረት በተለይ የእናንተን ስራ ምን ያህል ወደፊት ያመጣዋል ብለህ ታስባለህ? እንደ ሀገር ሁላችንም ሀገር ማምረት ስትችል እንጂ የመጣውን መጠቀም ኢምፖርት ማድረግ በራሱ ከፍተኛ ወጪ ያስወጣናል፣ የስራ እድሉን ይገለዋል። ስለዚህ ሰው ማምረት ቢችል በሀገሩ ላይ የተሻለ ምርቶችን ይዘን መውጣት እንችላለን። ከኛ አምርተን የሚተርፈውንም ወይም ጥራቱን ጠብቀን ደግሞ ወደ ውጭ መላክ የምንችላቸውን ምርቶች መላክ የምንችልባቸውን አክሰሶች መፍጠር እንችላለን። ስለዚህ ኢትዮጵያ ታምረት ሲባል ተያይዞ የሚመጡ ጥያቄዎች ይኖራሉ። ጥሬ እቃ ፍላጎት፣ እኛ በከፊል በራሳችን ወርክሾፕ ላይ የምናመርታቸው ጥሬ እቃዎች አንድ መልስ ይሆናሉ ብለን የምናምነው ነው። በተለይ እናንተ ምርታቸው የተሻለ እንዲሆን ከነበራችሁበት አሁን ወደ ተሻለ አቅም እንድትመጡ ምናልባት የተደረጉላችሁ መንግስታዊ ድጋፎች ካሉ እነዛ ድጋፎች ደግሞ ስራችሁ ምን ያህል ወደፊት አምጥተዋል፣ አበርትተዋል? ጥሩ ጥያቄ ነው። ያው አሁን እንደምታየው ይሄ ያለንበት ሾፕ በመንግስት የተሰጠን ሼድ ነው፣ አንድ ድጋፍ እንትን ነው። በዛ ውስጥ የገበያ ትስስሮች የተወሰኑ ባዛሮችን ላይ በመገኘት ምርቶቻችንን ማስተዋወቅ የምንችልባቸው አክሰሶች ተፈጥሮልናል። እይታን ማግኘት ደግሞ ስንችል የበለጠ ብዙ ነገሮችን መስራት እንደምንችል እናምናለን። እንደምታየው ሾፓችን ባለው ካፓሲቲ የፈለግነውን ለማምረት የሚገድቡ ነገሮችን ቢኖሩ ያለውን ነገር አብቃቅተን አቻችለን ወደ ስራ ላይ ያለ ነው። ከዚህም ደግሞ የተሻለ ነገር አምርተን ይዘን ለመውጣት ጥረት እናደርጋለን። በእኛ በኩል እንደ ሀገርም በጣም ትኩረት ተሰጥቷቸው በተለይ ደግሞ በተኪ ምርት በምንለው ወይም ደግሞ በሀገር ውስጥ ምርት ተጠቅመው ወይም ደግሞ የውጭ ሀገር ምርት ጥሬ እቃ ተጠቅመው አምርተው ተኪ ምርቶችን በማምረት በስፋት ከሚታወቁት አምራች ኢንዱስትሪዎች ውስጥ አንዱ ነው። ዘርፉ ይሄ የእንጨት ብረታ ብረትና ኢንጂነሪንግ ዘርፍ ላይ ያሉ አምራች ኢንዱስትሪዎች ናቸው። እነዚህ ኢንዱስትሪዎች እንግዲህ ያው የሰው ኃይል በመቅጠርም ፕላስ ደግሞ ምርት በማምረትም በቴክኖሎጂ ፈጠራም ስራ ሰፊ የሆነ ግልጋሎት እንዳላቸው ይታወቃል። እንደሚታወቀው ደግሞ በአብዛኛው የምንጠቀማቸው ምርቶች ከቢሮ ፈርኒቸር ጀምሮ ከቤት መገልገያ እቃዎች ጀምሮ ማሽነሪዎችንም ጭምር በማምረት የሚታወቁት ዘርፎች ደግሞ እነዚህ ንዑሳን ዘርፎች ናቸው ማለት ነው። እነዚህ ዘርፎች ደግሞ ተኪ ምርትን አምርተው ከውጭ ስናስመጣ ደግሞ እነዚህ ምርቶች በአብዛኛው እንደሚታወቀው በጣም ሰፊ የሆነ የውጭ ምንዛሬ እንደሚጠይቀን ይታወቃል ማለት ነው።
ቢያንስ በከተማችን ብቻ ሳይሆን በአገራችን ካሉት እንኳን የመንግስትና የግል ተቋማት ስንመለከት የቢሮዎች እንዳሉ ይታወቃል። ምንገለገለባቸው አሉ። ስለዚህ እነዚህን ነገሮች ደግሞ በማስቀረት ረገድ ሰፊ ሚና እንደሚጫወት ይታወቃል። ይዘርፍ ማለት ነው ካሉትም የማኒፋክቸሪንግ ሴክተሮች ውስጥ በአገር አቀፉም በአለም አቀፉም ኤክስፒሪየንስ እንደሚያሳየው ቢያንስ ከ50 በመቶ በላይ ፍጆታን በማስቀረት የሚታወቁ ዘርፎች ናቸው ማለት ነው። በጣም ከፍተኛ የሆነ አስተዋጽኦ ከሚያደርጉ ዘርፎች ውስጥ አንዱ ነው ማለት ነው። በመንግስት ድጋፎች የሚሰጡ ድጋፎች አሉ። የማመቻቸት ስራዎች ለምሳሌ የመስሪያ ቦታዎችን ፋሲሊቴት እናደርጋለን። ፕላስ ደግሞ የማሽን ሪሊዝ አቅማቸውን ደግሞ ከፍ እንዲያደርጉ የማሽን ሪሊዝ ድጋፍም እናመቻቻለን። የፋይናንስ አቅማቸውንም እንደዚሁ ደግሞ እንደግፋለን ማለት ነው። በተጨማሪም ደግሞ ሌላ የሚፈልጓቸው ድጋፎች ካሉ የግባት ጥረትም ሲገጥማቸው ከሚመለከታቸው አካላት ጋር በመነጋገር እንዲፈታ ይደረጋል ማለት ነው። እሱም በጣም በቂ ነው ባንልም አሁን እየተነበተ ያለንበት ሂደት አለ ማለት ነው። ሌላው ደግሞ በሙያና በቴክኒክ ድጋፍ ደግሞ የሚሰጡ ድጋፎች አሉ ማለት ነው። አጠቃላይ ያው አምራች ዘርፍ ሲባል እንግዲህ የሚፈልጋቸው ብዙ ቴክኒካል የሆኑ ሰፖርቶች አሉ ማለት ነው። እሱንም የቴክኒካል አቅማቸውን ለመደገፍ ያስችል ዘንድ የቴክኖሎጂ አቅማቸውን ለመጠቀም ድጋፍ ይደረጋል ማለት ነው። ለምሳሌ የቢዲኤስ ሰርቪስ አገልግሎት ይሰጣል በእኛ የቢዝነስ ዴቨሎፕመንት ሰርቪስ ማለት ነው። በተጨማሪም ደግሞ የቴክኖሎጂ አቅማቸው እንዲያሳድጉ ደግሞ ወደ አንተርፕረነር የሆነ ኢንዱስትሪያሊስት እንዲመጡ የሚያስችላቸውን ድጋፎች ይሰጣሉ ማለት ነው። ይህም በእኛ በሁለቱም በሙያዊና በመንግስት ድጋፎች እየተሰጠን ያለው ማለት ነው። አሁን ደግሞ እንደምናውቀው የአምራች ኢንዱስትሪ ዘርፉ ይህ ዘርፍም ብዙ ሰፊ ቦታ እንደሚፈልግ ይታወቃል ማለት ነው። እንደተመለከታችኋቸውም እንግዲህ ሁለቱም አምራች ኢንዱስትሪዎች በአብዛኛው በአቅማቸው ሰፋ ያሉ ስለሆነ በማምረት አቅማቸውም እያደጉ ስለሆነ የመስሪያ ቦታም እንደዚሁ ያመቻቸንበት ሁኔታ አለ ማለት ነው። በቂ ነው ማለት ባይቻልም እያደጉ ሲመጡ ደግሞ የማስፋፊያ ጥያቄዎቻቸውን እየታየ እንደ ፍላጎታቸው ከተማዋም ካላት ሪሶርስ መነሻ ተደርጎ የሚሰጥ ነው የሚሆነው ማለት ነው። ጥራት መሰረት ነው ለአንድ ምርት ማለት ነው። ማህበረሰባችንም ከጊዜ ወደ ጊዜ እንግዲህ ያው በአገር ምርት የመጠቀም ፍላጎቱ እየጨመረ ያደገ ሲመጣ ዓለም ላይም እንደምናየው የገበያ ውድድሩንም ልዩነት የሚያመጣው ጥራት ነው። ስለዚህ ይህን ጥራት እና ያው በገበያው ፔኔትሬት አድርጎ እንዲገቡ መጀመሪያ የሚያመርቱት ምርት በጥራት መመረት አለበት፣ በስታንዳርድ መመረት አለበት፣ የማህበረሰቡን ፍላጎት ደግሞ መሰረት ያደረገ ምርት መመረት አለበት ማለት ነው። ስለዚህ በዚህ ዘርፍ ላይ ደግሞ ካሉት ውስጥ ደግሞ ማሽን ነው የሚያመርቱት፣ ስፔር ፓርት ነው የሚያመርቱት። ስለዚህ ማሽን ሲመረት ደግሞ ጥንቃቄ ያስፈልጓል ማለት ነው። ምክንያቱም በማሽኑ ሌላ ፕሮዳክት ነው የሚመረተው ወይም ደግሞ ሌላ ምርት ነው የሚመረተው። ስለዚህ ይሄን የሚያመርቱ ማሽን የሚያመርት አካል ወይም ደግሞ ስፔር ፓርትን የሚያመርት አምራች ኢንዱስትሪ ወደ ስታንዳርድ መቅረብ አለበት ማለት ነው። ይሄ እንዲሆን ደግሞ የሚመለከታቸው ባለድርሻ አካላት በሙሉ መደገፍ አለባቸው። የሚመለከታቸው የጥራት ደረጃዎች ኤጀንሲ እና ሌሎችም የጥሬ እቃ ግብዓት አቅራቢ ድርጅቶች፣ የመሰራሊዝ አቅራቢ ድርጅቶች፣ ሁሉም ይሄንን ዘርፍ የሚደግፉ ማንኛውም ባለድርሻ አካላት በጥራት በተወዳዳሪነት መደገፍ ግድ ይላል ማለት ነው። ይሄ ካልሆነ ጥራቱን ማምጣት አንችልም ማለት ነው። ስለዚህ ይሄ የሁላችንም ርብርብ ይጠይቃል ማለት ነው። ተመልካቾቻችን፣ የአምራች ኢንዱስትሪዎቹን ተመክሮ ያስቃኘናችሁን ይመስል ነበረ። እንግዲህ እስካሁን በሰጠናችሁ መረጃዎች ቁም ነገር አዘል የሆነ መረጃን እንዳገኛቸው ተስፋ እናደርጋለን። እንደዚህ አይነት ኢንዱስትሪዎች እንግዲህ በተለይ በሀገራችን እድገት ላይ የሚያበረክቱት አስተዋጽኦ የጎላ በመሆኑ መንግስት ለዘርፉ የሰጠውን ትኩረት አጠናክሮ ቢቀጥል መልካም ነው በማለት የዛሬ ፕሮግራማችንን በዚህ የምንቋጭ ነው የሚሆነው። ሳምንት የሌሎች ኢንዱስትሪዎችን የስራ ተሞክሮ ይዘንላችሁ የምንቀርብ ነው የሚሆነው። ቀሪ የአዲስ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። ቸርን ሰንብት።